አይ ሰላም እንዴት ቆያችሁልኝ ውድ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬም ደግሞ ይሄንን የመሰለ በጣም ለየት ያለ ካትክልት እናም ደግሞ ከተርኪ ስጋ የሚሰራ የጮርናቄ አሰራር ነው ይዤላችሁ የመጣሁት እንደምትወዱት ተስፋ አድርጋለሁኝ ሰብስክራይብ አድርጋችሁ ወደዚህ ቤተሰብ ያልተቀላቀላችሁ ሰዎች ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ ስራው በጣም ቀላል ነው ወደ ስራው እንሂድ እዚህ ጋር አንድ ኩባያ ከግማሽ ለብ ያለ ውሃ አለኝ ብዙም ያልሞቀ ማለት ነው ከዛ አንድ ሻይ ማንኪያ ስኳር ደረቅ እርሾ አንድ ሻይ ማንኪያ እንጨምርበታለን ከዛ በደንብ አድርገን ስኳሩና ደረቅ እርሾን በደንብ እናዋሃዳቸዋለን ሁለት እንቁላል እዚህ ጋር ሩም ቴምፕሬቸር የሆነ ሁለት እንቁላል አዘጋጅቻለሁኝ እንቁላላችንን ሰብረን እንጨምራለን እንቁላላችንን እንደዚህ በደንብ ከመታነው በኋላ ከዛ እዚህ ጋር ተነፍቶ ተዘጋጀ ፍርኖ ዱቄት አለን ፍርኖ ዱቄታችንን እንጨምራለን ከዛ በደንብ አድርገን ለመቀላቀል በሚመቸን ነገር በደንብ አድርገን እንቀላቀለዋለን ምንም የጓጓለ እስከማይኖረው ድረስ በደንብ መንፋት አለብን እንደዚህ በመተመለከቱት መልኩ በደንብ አድርጌ ቀላቀየዋለሁኝ ምንም ይጓጓለ እስከማይኖረው ድረስ ከዛ አሁን ለ30 ደቂቃ በደንብ ሽፍና አድርገን ለ30 ደቂቃ እናስቀምጣዋለን ከዛ እስከዛ ድረስ ሌሎች ነገሮቻችንን እናዘጋጃለን ማለት ነው እዚህ ጋር ቅጠል ሽንኩርት አዘጋጅቻለሁ ቅጠል ሽንኩርቴን በደንብ አድርጌ ድቅቅ አድርጌ ከተፈያ አዘጋጃለሁኝ በነገራችን ላይ ሁሌም እንደምላችሁ ቤታችሁ ውስጥ ያለውን ነገር መጨመር ማትፈልጉትን ራሱ እኔ የጨመርኩትን ነገር በሌላ ነገር መተካት ትችላላችሁ ቤታችሁ ውስጥ ባለው ቬጅቴብል መስራት ትችላላችሁ ማለት ነው እኔ ካሮትና ይሄንን ቅጠል ሽንኩርት መጠቀም ፈልጌያለሁኝ በፈለጋችሁት ነገር ግን መተካት ትችላላችሁ ከዛ እዚህ ጋር እኔ የተርኪ ስጋ አለኝ የተርኪ ስጋ መጨመር ማትፈልጉ ከሆነ ወይም ደግሞ ጭራሹም ስጋ መጨመር ማትፈልጉ ከሆነ አለ መጨመርም ትችላላችሁ ወይ በተርኪ ስጋው ቦታ የዶሮ ስጋ መጨመር ትችላላችሁ የከብትም ስጋ ደግሞ በደንብ ጥብስ አድርጋችሁ መጨመር ትችላላችሁ ማለት ነው ይሄኛው ስሞክ ተደርጎ የተዘጋጀ ነው ይሄኛው በስሞክ ነው የበሰለው ወይም ደግሞ በጪስ ነው የበሰለው ስለዚህ ምንም መጥበስ አይጠበቅብንም ክትፍ አድርጌ እጨምራለሁ ማለት ነው ሁሉንም ልክ እንደዚህ አድርጌ ከትፍ ያዘጋጃለሁኝ ከ30 ደቂቃ በኋላ ይሄው ሊጣችንም ኩፍ እንደማለት ብሏል ከዛ አንድ የሻይ ማንኪያ የሚሆን በርበሬን ጨምርበታለን ግማሽ የሻይ ማንኪያ ደግሞ ጨውን ጨምርበታለን ቀድም እንዳያችሁት ምንም ጨው አልጨመርንም እስካሁን ድረስ ስለዚህ በርበሬያችን ትንሽዬ ጨው ጨምረን ያዘጋጀነው አትክልታችንና የተርኪ ስጋችንን ጨምረን በደንብ አድርገን እንቀላቀለዋለን ልክ እንደዚህ በደንብ አርገን ከቀላቀልነው በኋላ ዘይቴን ጥጃለሁኝ ሞቆልኛል መጥበሳችንን እንጀምራለን ማለት ነው እየቀረጽኩ ይመስለው ነበር እዚህ ጋር በጣም ይቅርታ እንደዚህ ጭልፋችንን ዘይት ነገር ነከር እናደርጋውና ውሃ አይደለም ዘይት ነው መሆን ያለበት በጭልፋችን ዘይቱን እየነካን ከዛ ሊጣችንን እየወሰድን እንደዚህ ዘይቱ ላይ እንጨምራለን ሊጡ ማለት ነው ከዛ እንደዚህ በራሱ ጊዜ ይያዛል ጠብቅብቅ ይላል በቃ ምንም እናደርጋው ነገር የለም ልክ እንደዚህ አድርገን እንጨምራለን ጭልፋውን ግን ውሃ ማስነካት የለብንም እንግዲህ እንደዚህ በጋለ ዘይት ላይ
ውሃ የነካው ነገር አንተን ብንጨምርበት እሳት ሁላ ሊፈጠር ይችላል። ስለዚህ ጥንቃቄ ማድረግ አለብን። እሳታችንን ቀነስ አድርገን ቀስ ይያልን እንደዚህ አድርገን እንጠብሰዋለን ማለት ነው። እሳታችንን በደንብ ቀነስ አድርገን ነው ቀስ ይያልን መጥበስ ያለብን። እሳቱ ከበዛ ከላይ ብቻ ይቀላና ውስጡ እርጥብ ይሆናል ጥሬ ይሆናልና እኩል እንዲጠበሱልን ከውስጥም ከላይም እኩል እንዲሆኑልን እሳታችንን ቀነስ አድርገን ልክ እንደዚህ ቶሎ ቶሎ ይያልን የገለባበጥን ቀስ ይያልን እንጠብሰዋለን። እንደዚህ አድርጌ ሁሉንም ጠብሼ ጨርሻለሁኝ። እዚህ ጋር ደግሞ የጦስኝ ሻይ አዘጋጅቻለሁኝ። በማር አድርገን በስኳር አድርገን በፈለግነውና በተመቸን ነገር ለቁርሳችን ሊሆን ይችላል ለመክሰሳችን እንደዚህ መልኩ መመገብ እንችላለን ማለት ነው። የጮርናቄያችን እንደምትመለከቱት መልኩ ራሱ እንዴት እንደሚያምር ተመልከቱ። ውስጡም በደንብ አርጎ በስሏል። የጨማምበርናቸው ነገሮች በደንብ ይታያሉ። ካሮቱ ይበስላል እንዴ ብላችሁ ልታስቡ ይችላልላችሁ። እንደዛ የሞቀ ዘይት ውስጥ ሲገባ ካሮቱ ብስል ነው የሚለው ባንድ ጊዜ በጣም ነው የሚጣፍጠው። የእውነት ነው ብላችሁ ብዙ ጊዜ የሚበላ ነገር አይደለም እውነት ለመናገር ግን አንዳንድ ጊዜ የሆነ ለየት ለማድረግ በመንፈልግበት ሰዓት እንደዚህ አድርገንም መመገብ እንችላለን። በጣም ይጣፍጣል። ልጆቻችን ራሱ በጣም ሊወዱት የሚችሉት ነገር ነው። ስለተከታተላችሁኝ እንግዲህ ከልብ አመሰግናለሁ። ለዛሬ ይዤላችሁ መጣሁት ስራ ይሄንን ይመስል ነበር። ሁሌ እንደዚህ አዳዲስ ቪዲዮ ስሰራ ቶሎ እንዲደርሳችሁ ሰብስክራይብ በማድረግና እናም ደግሞ የመጀመሪያዋን የደውል ምልክቷን ኦል የምትሏን በመጫን ቤተሰብ ሆኑ። በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ድረስ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።